አቶ ዳምጤ ላንከር በአማራ ክልል የህብረተሰብ ጤና ኢንስቲትዩት የወባ ማስወገድ ፕሮግራም አስተባባሪ ናቸው። በክልሉ በዘንድሮ ዓመት ብቻ ግማሽ ሚሊዮን የሚጠጋ ህዝብ በወባ በሽታ መያዙን ይናገራሉ። ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር 50 በመቶ መጨመሩን ገልጸዋል። ባለፈው 11 ወር ወደ 491,678 የሚሆኑ የወባ ታካሚዎች የህክምና አገልግሎት አግኝተዋል እና የወባ እንደ ክልል ከሳምንት ሳምንት ጭማሪ እያሳየ ነው። የባለፈውን ሳምንት በዚህ በዓለም የጤና ድርጅት ሳምንታት አቆጣጠር መሰረት ሳምንት 22ን ከሳምንት 21 ስናነጻጽር የ18 በመቶ ጭማሪ አለው። ይህም ማለት ወደ 2807 ሰዎች ጭማሪ አሳይቷል ማለት ነው። እንግዲህ ከባለፈው ዓመት ተመሳሳይ ወቅት ጋር ስናነጻጽረው ደግሞ 50 በመቶ የሚሆን ጭማሪ አሳይቷል። ስለዚህ ይሄ ከሳምንት ሳምንት እየጨመረ እንደሆነ ሌላ ቁጥሮቹ ወረሽ ላይ መሆናችን ነው የሚያመለክቱት። ምንም እንኳን የወባ በሽታ የተከሰተው በክልሉ በሁሉም አካባቢዎች ቢሆንም ወባማ አካባቢዎች ናቸው ተብለው በተለዩ ማዕከላዊ ጎንደር ዞን መተማና ቋራ፣ በአዊ ብሔረሰብ አስተዳደር ዞን ጃዊ፣ እንዲሁም ምስራቅ ጎጃም ዞን ባሶ ሊበን ወረዳ ዘንድሮ ከፍተኛ ጭማሬ የታየባቸው አካባቢዎች ናቸው ብለዋል አቶ ዳምጤ። ለዚህም አባባሽ ምክንያት ናቸው ያሉትን ጠቅሰዋል። የመጠቀሚያ ጊዜያቸው ያለፉ የመኝታ ጎበሮችን በወቅቱ አለመተካት፣ የቤት ውስጥ ጸረ ወባ ርጭት ኬሚካልን መርጨት አለመቻል፣ የማህበረሰብ ንቅናቄ መፍጠር አለመቻል፣ ማህበረሰቡም የተሰጠውን የመኝታ አጎበር በአግባቡ መጠቀም አለመቻል እና የወቅቶች መፈራረቅ ናቸው። እንዲሁም ደግሞ ይሄ ለመስኖ የሚጠቀሙ የማህበረሰብ ክፍሎች የውሃ ሲቀንስ የመቆራረጥ ይኖራል እና ያ ለትንኝ መራቢያ አይነተኛ ምክንያት ነው። በእነዚህ ምክንያቶች ያው ወባ እንደ ክልል እየጨመረ ያለበት ነገር አለ። እንዲሁ ጭማሪው እንዴት ነው ስንል በተለይ የማዕከላዊ ጎንደር ዞን የጎንደር ዙሪያ ወረዳ ወደ 8.3 በመቶ የሚሆነውን ይሸፍናል። እነ ቋራ፣ እነ መተማ፣ ከዚያም አልፎ ተርፎ ደግሞ ይሄ ታች አርማጭሆ፣ ጃዊ፣ ምስራቅ ደንቢያ፣ ምዕራብ ደንቢያ፣ እነ በለሳ፣ ጣቁሳ፣ ጃዊ፣ ዚገን፣ አየውባ ጉሳ የመሳሰሉት ወረዳዎች ጭማሪ ታይቶባቸው መጪው ክረምት በመሆኑ ወረርሽኙ ከዚህ በባሰ ሁኔታ ቢስፋፋ ክልሉ ምላሽ ለመስጠት የሚያስችል ቁመና ላይ ይሆን ተብለው ለተጠየቁት ጥያቄ አቶ ዳምጤ ሲመልሱ በቂ የመድኃኒት ክምችት መኖሩን ገልጸዋል። የአጎበር እጥረት መኖሩን ግን አልሸሸጉም። 1.8 ሚሊዮን በላይ አዲስ አጎበር ያስፈልጋል ነው ያሉት። ይህንን ግን ጤና ሚኒስቴር አላከም ብለዋል። በዚህ ጉዳይ ላይ ወደ ጤና ሚኒስቴር ብንደውልም ምላሽ ማግኘት አልቻልንም። እንዳገኘን የምንመለስ ይሆናል። አቶ ዳምጤ በመጨረሻ ለህብረተሰቡ የጥንቃቄ መልእክት አስተላልፈዋል። ውሃ ሊያቁሩ የሚችሉ ጣሳዎች፣ ጎማዎች በከተማ አካባቢ ሊኖሩ ይችላሉ። እነሱን ውሃ እንዳያቁሩ ውሃ እንዳያቁሙ ማድረግ። አንዳንድ ማህበረሰብ ክፍሎች አጎበሩ እያላቸው አጎበሩን አይጠቀሙም። አጎበሩን ከታለመለት ዓላማ ውጭ ነው የሚያውሉት። ስለዚህ አጎበርን መጠቀም እስካልቻልን ድረስ፣ የአካባቢ ቁጥጥር ስራዎችን አጠናክረን መቀጠል እስካልቻልን ድረስ ወባን መከላከል ወባን ማጥፋት አንችልም። ርጭት ሊቀንስ ይችላል፣ ያው አጎበርን በወቅቱ ላናገኝ እንችላለን። ስለዚህ ምንም እንኳ የተቀደደ ቢሆንም እሱን ሰፍተን የመተኪያ ጊዜ ያለፈበት ቢሆንም እሱን መጠቀሙ የወባ ትንኝና የሰውን ንክኪ ስለሚገድብ እሱን መጠቀም ባህላችንን ማሳደግ አለብን የሚል መልእክት አለ። ለአሜሪካ ድምፅ አስቴር ምስጋናው ባህር ዳር።